ተከሰሰ ነው። እኛ ኢትዮጵያኖች ላይ መግቢያዬ ላይ ያው ብዙም አይሰማም፣ ግን ይሰማል በደንብም ባይሆን። እህታችን ከመጣች 9 ወሯ ነው። 9 ወር ሙሉ ያለ ደሞዝ ነው የምታሰራት። እስካሁን ደሞዝ ሰጥታት አታውቅም፣ ማሰሪዋ ማለት ነው። ከዛም አልፎ ደግሞ በመተኮሻ በልብስ መተኮሻ በካውያ እጇን ሁላ አቃጥላታለች። ጭንቅላቷ ላይ ብቻ ብዙ ነገር የመታችባትን ቦታ እያሳየች ነበር። እንግዲህ የሰው ልጅ በካውያ መመታት ማለት በካውያ ማቃጠል ማለት በጣም ከባድ ነው። የሆነ ነገር እንኳን ነካ አድርጓችሁ እንዴት ነው የሚያንገበግበው ሲያቃጥለን? ወላሂ በጣም ነው የምታሳዝነው። ልጅቱ በጆርዳን የሚባል ሀገር ያላችሁ ኤምባሲ እንድትሆን ትችላላችሁ፣ ኢቃማ ያላችሁ ኢትዮጵያኖች፣ ደጋግ ኢትዮጵያኖች ይችን እህታችንን ልትረዷት ይገባል። ከአሁን በፊት ድምጽ ሆነን ብዙ እህቶቻችንን ከአላህ በታች ሆነን ሰበብ ሆነን አድነናል፣ አትርፈናል። ይች እህታችን እንግዲህ የግድያ ዛቻም እየዛተችባት ነው። አንገትሽን ቆርጬ በካርቶን አሽጌ ላባትሽ እልክለታለሁ እያለቻት እያስፈራራቻት ትገኛለች። ብሩም ሁሉም ይቅር ነፍሷን ይዛ እንድትወጣ ከዛ ቤት እንድታግዟት በአላህ ስም እንጠይቃለን ማለት ነው። ያው ትናንት ከትናንት በፊት መሰለኝ ቪዲዮ ሼር ሲደረግ ያየሁት፣ ያው ዛሬ ነው ግን ከተለቀቀ 1-2 ቀን 3 ቀን ሳይሆን አይቀርም። እና ሁላችንም ትብብራችንን ትሻለች፣ ከጎኗ ልንቆም ይገባል። የብዙ እህቶቻችንን ህይወት አትርፈናል ካላህ በታች ሆነን ማለት ነው። እኔ እውነት እላችኋለሁ፣ አማራጭ ካጣችሁ ብትተውት ይሻላል። ጆርዳን የሚባል ሀገር በጣም ጨካኞች፣ መዳሞቹ በጣም አረመኔዎች፣ ጨካኞች ጭራቆች ናቸው። ብዙ ነገር እያየን ነው፣ ብዙ ነገር እየሰማን ነው። የጆርዳን መዳሞች ይለያሉ፣ ክፉዎች ናቸው። ወላሂ በካውያ ሰውን እስከ ማቃጠል የደረሱ አረመኔዎች ናቸው። እና እቺ እህታችን አንድ ነገር ሳትሆን በህይወት እንድረስላት ማለት እወዳለሁኝ። በዚህ አጋጣሚ በየትኛውም ሁኔታ እህቶቻችሁ ወደ አረብ ሀገር መምጣት ከፈለጉ እንደው አማራጭ ካጡ ይተውት እንጂ ጆርዳን የሚባል ሀገር እንዳይመጡ ባካችሁ ንገሯቸው ማለት ነው። ምክንያቱም ጆርዳኖች በጣም ክፉዎች ናቸው። በዛ ላይ ደግሞ ድሆች ናቸው፣ ብር ራሱ አይሰጡም። ያንኑም ደግሞ እንደሚያሰቃዩ ልነግራችሁ አልችልም። እያየን ነው። ስንት እህቶቻችን ናቸው የታመሙት፣ ራሳቸውን ያጠፉት፣ እንደዚሁ ደግሞ ሊገሏቸው ብለው ሚዲያ ላይ ወጥተው ተናግረው የብዙ እህቶች ህይወት ተርፏል በእኛ ሰበብ። ይችንም እህታችንን አንዲት ሀበሻ ናት እንግዲህ ቪዲዮ ቀርጻ የለቀቀቻት። በእሱ አማካኝነት ሰበብ ልንሆናትና ህይወቷን ልናተርፍ ይገባል ብዬ አስባለሁኝ። በያላችሁበት ራሳችሁን ጠብቁ። ወላሂ ለአዚም ኮንትራት ሆናችሁ ካልሆነ ሁሉም ነገር ይቅር፣ ጥላችሁት ሀገራችሁ ሂዱ ማለት ነው። ሞት በሀገር ላይ ያምራል። ስደት ላይ አፈር እንኳን የማትቀምሱበት እንትን ጊዜ ይኖራል ማለት ነው። እና ይች ልጅ ህይወቷ እያለ አንድ ነገር ሳትሆን መርዳት አለብን። ከሞተች በኋላ ለአስክሬን መላኪያ ብር አዋጡ ምናምን ብንል ምንም ትርጉም የለውም። ሰው በቁሙ እያለ መረዳዳት፣ በቁሙ እያለ መተጋገዝ አለበት ብዬ አስባለሁኝ። እና እባካችሁ ጆርዳን የምትገኙ ኤምባሲ ያላችሁ ኢቃማ ያላችሁ የተለያዩ ሰዎች እህታችንን ልክ ከዚህ ቀደሙ እንደረዳችሁት እርዷት ማለት ነው። ውድ ቤተሰቦቼ እንግዲህ ይችን አጭር ቪዲዮ ያመጣሁት ያው ይችን እህታችንን እንድትረዱ ነው። ለዛሬ በዚሁ ልሰናብና